መላከ ሰላም የፍሬ ሙሉ አለም የባህር ዳር ሀገረ ስብከት ዋና ስራ አስኪያጅና የአማራ ክልል የሃይማኖት ተቋማት ጉባኤ ወርድ ሰብሳቢ፣ እንደ እግዚአብሔር ፈቃድ ሁሉንም በቸርነቱ ጎብኝቶ ለ39ኛው ሰበካ አጠቃላይ መንፈሳዊ ጉባኤ ስብሰባ ነው የመጣ ነው። ከመጣንም ያው ውጤታችንን አይተናል። በአጭሩም ቢሆን የሰራናቸው ስራዎች ቀርበዋል። ነገር ግን ዘመኑ ለብዙ ቀን አብሮ ተፋፍኖ በዚህ ጠባብ አዳራሽ መቆየት የሰው ህይወትም አደጋ ስለሚጥል ያንን አስመልክቶ ቅዱስ ሲኖዶስ ባወጣው ውሳኔ መሰረት ያው ለሶስት ቀን ያህል አብረን ቆይተናል። ይህንንም ስናደርግ በቆይታችን የገጠመን አንዳችም ችግር የለም። እንግዲህ በሰላም ጨርሰናል። ባህር ዳር ባጭሩ የተሰራው ስራ ባጭሩ የሚገለጽ አይደለም። በመሰረቱ ባህር ዳር የአማራ ክልል መዲና የሆነችው ውቢቷ ባህር ዳር የምንገኝ ነን። እንደ ክልል ትልቅ ነገሮች ይጠበቃሉ። እኛም ስራ እየሰራን ያለ ነው። ዞሮ ዞሮ ባህር ዳር ላይ የተሰሩ የልማት ስራዎች በርካታ ናቸው። እነሱን ለመዘርዘር ጊዜ ያስፈልጋል ማለት ነው እና ጥንታዊቷን ታሪካዊቷን ቤተክርስቲያን ለማሳየት ሰፊ ስራ ነው እየሰራ ነው ያለ ነው። በብፁዕ አባታችን አቡነ አብርሃም የሚመራ ሀገረ ስብከት ነው። እንግዲህ ብፁዕ አባታችን አቡነ አብርሃም በመንፈሳዊ ህይወትም በልማት አባትነትም በዓለም ደረጃ የሚታወቁ አባት ናቸው። እንግዲህ ሰፊ ስራዎች ናቸው ያሉ። በተለይ በዚህ ዓመት በእቅዳችን መሰረት ትላልቅ ስራዎችን የሰራንበት ዘመን ነው። እኛም የተደሰትንበት ዘመን ነው። የምንደሰተው በስራችን ነው፣ በሌላ አይደለም። ስራ ሰርተን በመገኘታችን እንደሰታለን። ለዚህ ዚህም ቢሆን ስራችንን አይቶ በአንደኛ ደረጃ ወጥታችኋል ሲለን ደስታችን እጥፍ ነው የሚሆነው። ምክንያቱም ሰው ለሰራው ስራ ዋጋ ሲሰጠው ትንሽ ደስ ይላል እና ቤተክርስቲያኗ ክብር ሲገልጽ እዚህ ጥሩ ነው የሚሆነው ብለን እናስባለን። እና ባህር ዳር ሰፊ ስራ ነው። ምናልባት ጊዜ ካገኛችሁ ቦታውም ድረስ መጥታችሁ የተሰራውን ስራ በአይን ማየት፣ በእጅ መዳሰስ ያስፈልጋል። መቼም ስራ በአይን የሚታይ ነው፣ በእጅ የሚዳሰስ ነው። ሰፊ ስራ ነው የሚሰራው። ለዚህ በዚያ በሚዳሰስ በሚታይ ስራ እኛ እንደሰታለን፣ ሌላውም አልፎ አዋጁ ይደሰታል። ምክንያቱም ባህር ዳር በክልል ደረጃ ያለች እና ውብ ቱሪስት አሁን ይህ ኮረና ወረርሽኙ አቆመብን እንጂ አገር አቋርጠው ባህር ተሻግረው የሚመጡ ቱሪስቶችም ቢሆን የሚደሰቱባት ታሪክ ደግሞ በውስጡ ጣናን ያህል አባይን ያህል ታላላቅ ከገነት ከሚፈልቁ ወንዞች ከሚባሉት አንዱ ግዮን ነው። ግዮን የሚከባት ሀገር ናት። በታሪክም ትልቅ ሀገር ናት። ጣና ውስጥ ደግሞ ስትገባ ታላላቅ ደሴቶች ውስጥ ያሉ ጥንታውያን ታሪክ ያላቸው ገዳማት አሉ። አንድነት ገዳማት በቃ ህሊና በጣም ቤተክርስቲያኗ ምን ደረጃ ላይ ጥንት፣ አሁን፣ ወደፊት የሚለውን ነገር ሊያሳስብ የሚችል ታላላቅ ቅርስ ያለባቸው የዓለም ታሪክ ያለባቸው ሰዎቹም እሱን ለማወቅ ለመጎብኘት አገር አቋርጠው ባህር ተሻግረው መጥተው ተደስተው የሚመለሱባት ውብ ከተማ ናት። ሰው የሆነ ሁሉ ነው እንጂ በዓለም ብቻ የሚገኘው ሳይሆን ሰው የሆነ ሁሉ ባህር ዳርን ማየት አለበት። ጣና ደሴቶችን ገዳማትን መጎብኘት አለበት። ታሪኩን ማወቅ አለበት። የሰው እኮ ትልቁ ነገር ታሪክ ማወቅ ነው። ትልቅ ማወቅ ነው። ታሪክን ለማወቅ ቤተክርስቲያኗን ለመረዳት ገዳማት ውስጥ ያሉ ትላልቅ ቅርሶችን፣ ብዙ ዘመናት የቆዩ ቅርሶችን፣ አባቶቻችን ጥበባቸውን የገለጹበትን ማየት ቀላል ነገር አይደለም እና ዓለምማ ማየት አለበት። ጥሪያችንም ምናልባት ይሄ ከኮቪድ ጋር ተያይዞ እሱ ካለፈ በኋላ እግዚአብሔር ደግሞ አዳኝ ስለሆነ በምሕረቱ እንደሚጎበኝ እናምናለን። እሱ እንዳለፈ ያንንም የቀረውን አሁን ያተቋረጠውን ያህል ጭምር ነው ጥሪ የምናስተላልፈው። አይ በውጭ ላሉም ሀገር ውስጥም ላሉ ትውልደ ኢትዮጵያውያን ማስተላልፈው መልእክት እግዚአብሔር የቸርነቱን ስራ እንዲሰራልን እና ሁላችንም እንደ ጥንቱ ተገናኝተን ተነጋግረን ተወያይተን
የጥንቱን ኑሯችንን የጥንቱ ቁመናችንን እንድናገኝ እግዚአብሔር በቸርነቱ እንዲጎበኘን ይህንን ምንፈራውን በሽታ እንዲያቀልልን። እግዚአብሔር አዳይ ነው። እግዚአብሔር ፈዋሽ ነው። የታመሙትም ወንድሞቻችን እህቶቻችን እንዲፈውስልን፣ በዚህ በሽታም የተጠሩትን ወንድሞቻችን ነፍሳቸውን እረፍተ ነፍስ እንዲሰጥልን፣ ያሉትን ደግሞ ከቸነፈር ከህመም ከደዌ እንዲያድንልን ለመልእክት ማስተላለፍ ፈልጋለሁ። እሺ፣ እኔም አመሰግናለሁ።